ሰኔና ሰኞ ሲገጣጠም አስገራሚ የግጥምጥሞች ታሪኮች በዳዊት ከበደ ወይሳ ዓለም ከተፈጠረበት ወይም የቀን መቁጠሪያ ከተጀመረበት ጊዜ ጀምሮ ሰኔና ሰኞ በአስገራሚ መንገድ በየተወሰነ ዓመት ይገጥማሉ። የሰኔና ሰኞ ነገር አስገራሚነቱ በዚህ ይጀምራል ሲል ዳዊት ከበደ ወይሳ ጽሑፉን ይጀምራል። ውድ የፍቅር YouTube ቻናል ቤተሰቦች የሰኔና ሰኞን በዛሬው ዕለት መቅጠም ተከትሎም ከዚህ ዕለት አንስቶ ወደ እናንተ ለነርስ ያሰብነው የዕለታዊ ዜና መርሃ ግብር ሌላ ቀን በማሸጋገር በሀገራችን ታሪክ ከመፈንቅለ መንግስት እስከ ከፍተኛ ረሃብ ድረስ ተስተናገደበትን አጼ ቴዎድሮስ ጭምር ለእንግሊዝ እጄናል ሰጥም ብለው ራሳቸውን የሰውበትን የሰኔና ሰኞ የገጠሙበትን አስገራሚ ታሪክ በዳዊት ከበደ ጽሑፍ ልናስቃኛችሁ ወደናል። አብራችሁን ቆዩ። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑ። ቶሎ ቶሎ መረጃዎችን ይደርሶም የደውል ምልክቱን ይጫኑ። ከዚህ በታች የተጠቀሱት ዓመተ ምሕረቶች ተለይቶ ካልተጠቀሰ በቀር በአውሮፓውያኑ የዘመን ቀመር መሆኑንም ልብ ይበሉ። ሰኔና ሰኞ በአምስትና በስድስት ዓመት ከዚያም ከ11 ዓመታት በኋላ ይመጣል። ከ11 ዓመታት በኋላ የሚመጣው ሰኔና ሰኞ በሀገሪቱ ላይ የጦርነት ወይም የበሽታ አሊያም የረሃብ ደመና ሊመጣ እንደሚችል ያመለክታል። እናም ለሚቀጥሉት ዓመታት ዝግጅት ካልተደረገ በሶስተኛው ዓመት ላይ የከፋ ቸነፈር ይወርዳል። ለምሳሌ ከ11 ዓመታት በኋላ በ1880 ሰኔና ሰኞ ገጠመ። ዝግጅት ስላልተደረገ በሚቀጥሉት 2ና 3 ዓመታት ከ50,000 በላይ ሰዎች በረሃብ ቸነፈር አለቁ። እንዲህ ይያልን ባለፉት 200 ዓመታት የሆነውን ነገር አብረን እንመልከት። 1812 በዚህ ዓመት ሰኔና ሰኞ ገጠመ። የንጉስ ሳለስላሴ አባት መረድ አዝማች ወሰን ሰገድ በዚህ ዓመት ከጦርነት በኋላ በብርቱ ቆስለው ሞቱ። 1829 በኢትዮጵያ ከፍተኛ ረሃብ ሆነ። ረሃቡን ተከትሎ የኮሌራ በሽታ በመምጣቱ በተለይ በሸዋ እጅግ ብዙ ሰው ሞተ። 1846 የዚህን ዓመት ሰኔና ሰኞን ተከትሎ የሸዋ ንጉሥ የነበሩት የሚኒሊክ አያት ንጉሥ ሳህለሥላሴ ከዚህ ዓለም በሞት ተለዩ። 1868 አጼ ቴዎድሮስ ሕይወታቸውን ያጠፉበት ዓመት ሰኔና ሰኞ የገጠመበት ዓመት ነበር። 1891 ከአንድ አብቀቴ ወይም ከ11 ዓመት በኋላ የሚመጣው የሰኔና ሰኞ ግጥምጥሞሽ አስፈሪ ነው። በዚህ ዘመን በቂ ዝግጅትና ጥንቃቄ ባለመደረጉ በአገሪቱ ታይቶ የማይታወቅ አስከፊ ነገር ሆነ። ይህ ዘመን በኢትዮጵያ ታሪክ ውስጥ ክፉ ዘመን በመባል ይታወቃል። በዚህ ምክንያት የአጼ ሚኒሊክ የንግሥና በዓል ጭምር ሌላ ጊዜ ተዛወረ። 1896 ሰኔና ሰኞ የገጠመበት የኢትዮጵያና የጣሊያን ጦርነት ተቀስቅሶ በአምባላጌ፣ በመቀሌና በአድዋ በብዙ ሺህ የሚቆጠሩ ኢትዮጵያውያን የሞቱበት ዘመን ነው። ምንም እንኳን ጦርነቱ በኢትዮጵያ አሸናፊነት ቢደመደምም የጦርነት መልካም ስለሌለው የሰው ልጅ ሕይወት የተገበረበት የሰኔና ሰኞ ግጥምጥም ውጤት ነው። ሰኔና ሰኞ ከመግጠሙ አንድ ዓመት በፊት የሚሞቱ ሰዎች ከደጋጎቹ አባት የሚመደቡበት አጋጣሚ አለ። ለዚህም ይሆናል አጼ ሚኒሊክ ሕይወታቸው ያለፈው አንድ ዓመት ቀደም ብለው ታህሳስ 3 ቀን 1906 ሲሆን የንጉሠ ነገሥቱ ሞት ይፋ አልተደረገም ነበር። አባታቸው ንጉሥ ኃይለ መለኮት በተመሳሳይ ሁኔታ ከሰኔና ሰኞ ግጥምጥሞሽ አንድ ዓመት ቀደም ብለው እንደ አውሮፓ አቆጣጠር በ1856 አረፉ። 1931 ሰኔና ሰኞ በገጠመ በዓመቱ ንግሥተ ነገሥታት ዘውዲቱ ምኒልክ ሕይወታቸው አለፈ። ይህ ዓመት ደግሞ በባህር ማዶ ሰዎች ዘንድ የሚታወቀው የግሬት ዲፕሬሽን መጀመሪያ በመሆኑ ነው። በአውሮፓና በአሜሪካ እንደ መጥፎ ዘመን ይቆጠራል። 1936 በዚህ ዓመት በኢትዮጵያ አስደንጋጭ ነገር ተፈጠረ። የጣሊያን ወረራ ተደረገ። ሰኔና ሰኞ ገጠመ። ጣሊያኖች ከሰሜን አልፈው ማይጨውን ተሻግረው አዲስ አበባ ገቡ። ዘመኑ ለኢትዮጵያውያን የከፋ ሆነ። 1953
የዚህ ዓመት ሰኔና ሰኞ በአንድ አብቀቴ ከ11 ዓመት በኋላ የሚመጣው ነበር። በርግጥም በዚህ ዓመት ከክርስትና ቤተ እምነቶች በተጨማሪ የቢላል መስጊድ ተመርቆ እስልምናና ክርስቲያኑ ወደ አምላኩ ጸሎት ያደርሰ የነበረበት መልካም ዘመን መሆኑን የታሪክ ድርሳናት ይመሰክራሉ። ለዚህም ይሆናል በአብቀቴው ሰኔና ሰኞ በአገሪቱ ላይ ክፉ ቸነፈር ሳይወርድ የቀረው። 1959 በዚህ ዘመን ሰኔና ሰኞ ሲገጥም ምን ሊመጣ ይሆን መባሉ አልቀረም። ሆኖም በቀጣዩ ዓመት በ1960 ንጉሠ ነገሥቱ ለጉብኝት ወደ ብራዚል በሄዱበት ወቅት የክቡር ዘበኛ ጦር አመጽ አስነስቶ የመፈንቅለ መንግሥት ሙከራ አደረገ። በጀኔራል መንግሥቱ ንዋይና በግርማ ሜንዋይ የተመራው መፈንቅለ መንግሥት የ600 ሰዎችን ሕይወት ቀጠፈ። ብዙዎች ታሰሩ፣ ጥቂቶች ተሰደዱ። በንጉሠ ነገሥቱና በኢትዮጵያ መንግሥት ላይ ግን ጥቁር ጠባሳ ጥሎ አለፈ የታሕሳሱ ግርግር። 1964 በአባቶቻችን ዘመን አንድ የሚያስታውሱት የሰኔና ሰኞ ገጠመኝ ነበር። በኢትዮጵያ አቆጣጠር በ1956 ዓመተ ምህረት ሰኔና ሰኞ ገጠመ። ይህንን ተከትሎ ምን ይመጣ ይሆን ተብሎ ሲጠበቅ አንድ አዲስ የመንገድ አዋጅ ወጣ። ከሰኞ ሰኔ 1 ቀን ጀምሮ በግራ በኩል ይሄዱ የነበሩ ወደ ቀኝ፣ በቀኝ ይሄዱ የነበሩ መኪኖች ደግሞ በግራ በኩል እንዲያሽከረክሩ ሕግ ወጣ። 1970 በአውደ ቀመሩ ስሌት መሰረት ከስድስት ዓመታት በኋላ የሚመጣው የአብቀቴው ሰኔና ሰኞ በመጪው ዓመታት በአገሪቱ ጦርነትና ብጥብጥ ሊነሳ እንደሚችል አመላካች ነው። በዚህ ዓመት በኤርትራ በረሃ የመጀመሪያዋ የመገንጠል ጥያቄ ጥይት ተተኮሰች። በውጭ አገርና በአገር ውስጥ የሚገኙ ተማሪዎች በሶሻሊዝም አደረጃጀት ተመሠረቱ። እንደ ተፈራውም በቀጣዩ ዓመት በአገሪቱ ቁጣ ወረደ። በወሎና አካባቢው የረሃብ ቸነፈር መጣ። የተማሪዎቹን እንቅስቃሴ ተከትሎ አመፅ ተነሳ። መንግሥት ተገለበጠ። ትርፍ ቤትና የግል መሬት ተወረሰ። ተቋሚዎች በዙ። ቀይ ሽብር ተፋፋመ። ንጉሠ ነገሥቱም ተገደሉ። 1992 ይህ ዘመን በኢትዮጵያ አቆጣጠር 1984 ነው። በዚህ ወቅት ኢህአዲግ አገሪቱን ተቆጣጥሮ የሽግግር መንግሥት ያቋቋመበት፣ ብዙዎች በዘርና በጎሳ ጸብ ምክንያት የተገደሉበት፣ ኤርትራ የተገነጠለችበት፣ በብዙ መንገድ የኢትዮጵያ ታሪክ የተቀየረበት ነው። 1998 በመቶ ዓመት አንድ ጊዜ አዲስ ሚሊኒየም ከመጀመሩ በፊት የአብቀቴ ቀመር ይቀየራል። እናም በአምስት በስድስትና በ11 ዓመት የሚመጣው ሰኔና ሰኞ ቀመሩ ይቀየርና ከ8 ዓመታት በኋላ ሰኔና ሰኞ ይገጥማል። በወቅቱ የኢትዮጵያና ኤርትራ ጦርነት ፈነዳ። ከሰኔ ወር በኋላ ጦርነቱ ተፋፍሞ ቀጠለ። በጥቂት ወራት በአንድ ዓመት ውስጥ ከመቶ ሺህ በላይ ወታደሮች ሞቱ። ነዋሪዎች ተፈናቀሉ። 2009 ይህ በአንድ አብቀቴ የሚመጣ የሰኔና ሰኞ ግጥምጥሞሽ እንደመሆኑ መጠን በሚቀጥሉት ዓመታት ሊያመጣ የሚችለው የሐዘን፣ የጦርነትና የረሃብ ቸነፈር አስፈሪ ነው። በቀጣዩ ሦስት ዓመታት ውስጥ ምን ሊመጣ እንደሚችል ሲጠበቅ ያልተጠበቀ ነገር ሆነ። ፓትርያርኩ አቡነ ጳውሎስና ጠቅላይ ሚኒስትር መለስ ዜናዊ ተከታትለው በሞት ተለዩ። ዘንድሮ 2020 በዚህ ዓመት እንደተለመደው በፈረንጆቹም ሆነ በኢትዮጵያ አቆጣጠር ሰኔና ሰኞ ገጥመዋል። ግጥምጥሞሹ ግን ለኢትዮጵያ ብቻ ሳይሆን ለመላው ዓለም ኮሮና ቫይረስን ተሸክመው የበሽታ ቸነፈር ይዞ ነው የመጣው። በዚሁ ዓመት በአሜሪካ የሚደርሰውን የቀለም ልዩነት ምክንያት በማድረግ ሰፊ የሆነ ሰላማዊ ሰልፍ እየተደረገ ነው። ሁኔታው ሁሉ የዓለም መጨረሻ ሊመስል ይችላል። ዓመቱ ምን እንደሚመስል አብረን እያየነው ስለሆነ ማብራሪያ አያስፈልገውም ይሆናል። ነገር ግን ሰኔና ሰኞ ገጥሞ የዓለማችን አውድ ሕይወት ቀጥሏል። ለማንኛውም ከዚህ በታች ሰኔና ሰኞ የሚገጥምባቸውን ዓመተ ምሕረቶች አስቀምጠናል። በፈረንጅ አቆጣጠር መጪዎቹ 2026፣ 2037፣ 2043፣ 2048፣ 2054፣ 2065፣ 2071፣ 2076፣ 2082፣ 2093 እና 2099 ይሆናል። በመጨረሻም በየ11 ዓመት በሚመጣው የአብቀቴ ጥሎሽ ወይም በሰኔና ሰኞ ግጥምጥሞሽ ማመን ወይም አለማመን የግል ምርጫ ነው። እኛ ግን እንላለን 2026 እስከሚመጣ ድረስ መጪው ዘመን የሰላም ይሁንልን። ውድ የፍቅር ቲዩብ ቤተሰቦች ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑ። ቶሎ ቶሎ መረጃ እንዲደርሶም የደውል ምልክቱን ይጫኑ ብለን ልናስታውሳችሁ እንወዳለን። መልካም ጊዜን ተመኘን።